ዘመናችን ሁላችንንም በግርምት ለመጨለጥ አድርጎ በሐሳብ ወደሚያስኩዝ ድርጊት ውስጥ ገብታለች። የሚሰሩትም ሆኖ የሚወሩት ሁሉ በጥሞና ላዳመጠና ለታዘባቸው አጃይብ ናቸው። ዳሩ ግንኛ ከቀን ወደ ቀን አዲስ ነገር እየተለዋወጠ ጉድን ጉድ እየበለጠው ለመታዘብ እንኳን አቅም አሳጥቶናል። ሰላም ጤና ይስጥልን ክብራትና ክብራን የሐበሻ ሚዲያ ተከታታዮች በእያላችሁበት የከበረ ሰላምታችን ይድረስ ይያልን። ዛሬም እንደ ሁሌው በአዲስ ቪዲዮ ወደ እናንተ መጥተናል። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን የምንለቀውን ይከታተሉ። በሰሞኑ የተፈጠሩ አሳዛኝና ገራሚ ክስተቶች ብዙዎች ናቸው። ከነዚህም ውስጥ በሀገራችን የተፈጠረው የእርስ በርስ ጭፍጨፋ፣ በመንግስትና በሱዳኖች የተደረገ ጦርነትና ሌላም ትኩረትን ከሳቡት ውስጥ ናቸው። በእነሱ ውስጥ ገራሚ አሳዛኝና እንዲሁም አስደቃሽ ክስተቶች ተከናውነዋል። እኔም ለዛሬ ከታዘብኳቸው ውስጥ ላካፍላችሁ ወደድኩት። ዝብቴ ከአገር አልፎ እስከ ባህር ማዶ ተሻግሯል። በሰሞኑ ከወደ ኢራን የወጣው መረጃ አንዲት እናት የልጃቸውን ገዳይ የሞት ፍርድ ተፈርዶበት በስቅላት ሊቀጣ ከቦታው ተገኝተው ያሳያል። ሰዓቱ ደርሷል። በዚያ ቦታ መገኘት ያለባቸው ሁሉ ተገኝተዋል። ገዳይም አይኑ ተሸፍኖ ይችን ዓለም ዳግም ላይ የመሞቻውን ገመድ አንገቱ ላይ ታስሮ ከአሁን ተሳበ እያለ ይጠባበቃል። ይሄኔ ነበር ያልታሰበ ነገር የተፈጠረው። የእናት የእዝነት ጥግ የታየበት ድንቅ ክስተት የተከሰተው። የልጃቸው ገዳይ ሞቶ የሱ እናት እንዳያዝኑ አልፈለጉም ነበር እና ወደ ገዳዩ ተጠግተው ከፊቱ ቆሙ። ሰው ሁሉ በአግራሞት መመልከት ጀመረ። እናትየዋም ፊቱን በጥፊ ከመቱት በኋላ ይቅር ብለው ከስቅላት ተረፈ። እንዲህ ነው የእናትነት ትርጉሙ፣ የራስን ሐዘን ወደ ሌላ እንዳይጋባ መታገል፣ ራስን አሸንፎ የበደለን ይቅር ማለት። በተለይ እኛ ኢትዮጵያውያኖች ከዚህ ልንማር ይገባል። በየምክንያቱ የንጹሃን ደም ማፍሰስ ይብቃ እያልን ወደ ሁለተኛው ትዝብታችን እናልፋለን። ሁለተኛው ትዝብታችን የሚሆነው ደግሞ ወደ ጣሊያን ተጉዘን የአንድ እህታችንን የግፍ ግድያ አንስተን ወደ ሀገራችን እንመለሳለን። በሰሜን ጣሊያን ቴሬንቲኖ ከተማ ኗሪ የነበረችው አጊቱ ጉደታ በመኖሪያ ቤቷ ውስጥ ተገድላ መገኘቷን ከ16 በላይ ሚዲያዎች ስለ እሷ አሟሟት ሽፋን ሲሰጡ አይተናል። ከነዚህም ውስጥ አለምነ ሐሴ ለዘሐበሻ የ16 ደቂቃ ዘገባ መስራቱን ተመልክተናል። እናም መዘገባቸው ጥሩና ይበል የሚያስብል ነገር ሆኖ እያለ እኛ የታዘብነው ነገር አንድ ነገር አለ። የሰው ልጅ ለመሞቱም ይሁን ለሰርጉ ሽፋን እንዲሰጠው የግድ አውሮፓ ወይም አሜሪካ መኖር አስፈልጎ ይሆን? ካልሆነማ የእኛዎቹ ምስኪን አርሶ አደሮች በጅምላ ተሸፍነው በጅምላ ሲቀበሩ አይተው እንዳላዩ ያለፉት ለምን ይሆን የሚለው ሁለተኛው ትዝብታችን ነው። እናም የሚዲያ ባለቤቶች ሆናችሁ የፖለቲካ ቀንቃኝ፣ የሃይማኖትም ሰባኪ ሆኑ የትምህርት ቤት አስተማሪ፣ በአጠቃላይ ተሰሚነት ያለው ሁሉ በፍትሃዊነት ለማንም ሳያዳላ ጉድን ከጉድ ሳያስበልጥ ምስኪኖችን ረስቶ ለሀብታሞች ቅድሚያ ሳይሰጥ ሁሉን እኩል የሚታይበት ቀን ያምጣልን እያልን የዛሬን በዚያ በቃን። ሐበሻ ሚዲያ